ሰላም ጤና ይስጥልኝ ውድ የዚህ ቻናል ተከታታዮች ወላጆች እንዲሁም የሰባተኛ ክፍሎች ተማሪዎች ለዛሬ የምንወያይባቸው ነጥቦች እጅግ ወሳኝ የሆኑ ነጥቦች ናቸው። እንግዲህ እነዚህን ነጥብ ከተማራችሁና ካወቃችሁ በኋላ እናንተ እርግጠኛ ነኝ ጎበዝ ተማሪዎች ስለምትሆኑ ነገ ከነገ ወዲያ ትልቅ ቢዝነስን ገንዘብን የምታንቀሳቅሱ ትሆናላችሁ። ይህ አፕሊኬሽን ወይም ዛሬ የምንማረው የትምህርት ክፍል ማለት ከትንንሽ እቁብ ጀምሮ እስከ ትላልቅ ባንክ ቤቶች፣ ከትንንሽ ኢንዱስትሪዎች እስከ ትልልቅ ፋብሪካዎች ድረስ የገንዘብ እንቅስቃሴ የሚካሄድበት ከትንንሽ መንደሮች ተነስቶ ወይም እቁቦች ተነስቶ እስከ ዓለም አቀፍ እንቅስቃሴ ገንዘብ እንቅስቃሴ የሚካሄድበት እና የሚተገብሩት አፕሊኬሽን ነው። ይህንን ለመማር ዛሬ በመብቃታችሁ እድለኛ ናችሁ። ይህንን አውቃችሁና ልብ ብላችሁ እናንተ ይህን ጠቃሚ ነጥብ ለመማር በመብቃታችሁ እድለኛ ናችሁ። በመቀጠል ወደ ርዕሳችን እንገባለን። መምህር መሐመድ ነኝ። እነዚህን ይመስላሉ። በዋናነት ዛሬ ለየት አድርገን የምናየው በዚህ ርዕስ ስር የሚያጠነጥነው ፕሮፊት ሎዝ የትርፍና ኪሳራ ማለት ነው። and simple interest, compound interest የሚል አለ። Today you have to discuss about only profit loss and simple interest ስለ ነጠላ ወለድ እና ትርፍ ኪሳራ የሚለውን እናያለን ማለት ነው። በነገራችን ላይ በዚሁ አጋጣሚ ይህ ትምህርት አሁን በዚሁ አጋጣሚ እነዚህም እንድታነቧቸው ነው። ኤግዛምፕሎችን በርከት ያሉ ኤግዛምፕሎች ስላሉበት እና ኖቱንም ጠቅለል አድርጋችሁ መጽሐፉ በብዙዎቻችሁ እጅ ስለማይገኝ እንድታዩት ነው። እና ይህ ትምህርት ለተማሪዎች ብቻ ሳይሆን በንግዱ ዓለም ላሉ እና ለተለያየ ኢንቨስተሮችም ጠቃሚ ትምህርት መሆኑን በዚሁ አረጋግጥና ወደ ውይይታችን ሄድ። ከላይ ያሳለፍናቸውን በሙሉ እንግዲህ ጠቅለል አድርጎ የያዘውን ይህን ገጽ እናያለን። ካልኩሌት ፕሮፊት አንድ ሎዝ አስ ፐርሰንት። ፕሮፊት ማለት እንግዲህ ትርፍ ማለት ነው። ትርፍ ማለት እንደምታውቁት አንድ ዕቃ ይገዛል ከዛም ይሸጣል። ለምሳሌ 10 ብር ተገዛ 15 ብር ቢሸጥ ትርፉ 5 ብር ነው። እሱን ማስላት ፕሮፊት which is equal to selling price it is represented by SP and costing price cost CP በሚለው ይወከላል ማለት ነው። ፎር ኤግዛምፕል አበባው bought a bicycle for ብር 2800 and he sold for ብር 3300 በ2800 ብር ገዛና በ3300 ብር ሸጠ። therefore given ይሄው የተሸጠበት የተገዛበት therefore hence profit which is equal to SP minus CP ትርፉን እንግዲህ SP minus CP ስናደርግ 3300 ሲቀነስ 2800 ስንት ይሆናል ማለት ነው? 500 ብር ትርፍ ይኖረናል። This is in percent indicated by percent profit which is equal to SP minus CP over CP times 100%. ልብ አድርጉ። በፐርሰንት ስንገልጽ ይሄን 500 ብር SP minus CP ይችል ማለት ነው። ቀጥታ እዚህ ጋር እናመጣታለን ኦቨር ሲፒ ይሄን ከሰራን በኋላ ታይምስ 100%. therefore 17 ብር and 86 cents ማለት ነው። 17 ብር ከ86 ሳንቲም በፐርሰንት ያገኘው ማለት ነው። ሎስት ኪሳራ ማለት ደግሞ ሎስት which is equal to CP minus SCP ነው። የኪሳራን ካልኩሌት ስናደርግ ደግሞ CP ማለት ኮስት ፕራይስ ኮስት ፕራይስ ማለት የተገዛበት አይደለም ሲቀነስ ኤስፒ ሴሊንግ ፕራይስ የሚሸጥበት ማለት ነው። ከስሯል አይደለ የሚሸጥበት ትንሹ ስለሚሆን ከዚህ ይሆናል ማለት ነው። ኔጌቲቭ አይሆንም። በነገራችን ላይ በዚሁ አጋጣሚ ልጆች እንድታውቁ የምፈልገው ይሄኛውን ፎርሙላ መጠቀም እንችላለን። ይሄን ከተጠቀም ኔጌቲቭ ከመጣ ኪሳራ ነው ማለት ነው። በዚሁ አጋጣሚ እንድታውቁት ያክል ነው። ይህን ፕሮፊት ፎርሙላን ስንጠቀም ኔጌቲቭ ከመጣ ምን ማለት ነው? SP minus CP ኔጌቲቭ ከሆነ ኪሳራ ነው ማለት ነው። በዚሁ አጋጣሚ ይህንን ሳንጠቀም ይህን መጠቀም እንችላለን። anyways loss which is equal to CP minus SCP. then example CP which is equal to 2000 and SCP which is equal to 1500.
2000 ብር ተገዛና የተሸጠው ግን 1500 ሆነ። የከሰረው 500 ብር ከሰረ ማለት ነው። በፐርሰንት ሲሰላ ፐርሰንት ሲፒ ማይነስ ኤስሲፒ ኦቨር ሲፒ ታይምስ 100%። ከዚች ጋር ከላይ ያለችዋ ተመሳሳይ የሚያደርጋቸው ምንድን ነው? ከታች ያለው ቆጣሪው ወይም ዴኖሚኔተር ማለት ነው ሲፒ፣ እዚህም ሲፒ ነው። ታይምስ 100 መሆኑን አንድ ያደርጋቸዋል። ነገር ግን ኖሚኔተራቸው ኤስፒ ማይነስ ሲፒ ሲሆን ለፕሮፊት ፐርሰንቴጅ፣ ለዚህኛው ደግሞ ቫይስ ቨርሳ ሲፒ ማይነስ ኤስሲፒ ይሆናል ማለት ነው። ስለዚህም ይህን ካልኩሌት ስናደርግ ስንት ይሆናል? 25% ምን ሆኗል? ከስሯል ማለት ነው። እዚች ጋር ያስቀመጥኳት ደግሞ ሁልጊዜ ትርፍና ኪሳራውን ብቻ በቀጥታ ላትጠየቁ ትችላላችሁ። ለምሳሌ ትርፉ ይሰጣቸዋል ጊቭን ይሁንና አንድ ሲፒ ኮስት ፕራይሱ ይሰጣቸዋል። ኤስፒ ሴሊንግ ፕራይስ የተሸጠበትን ካልኩሌት አድርጉ ብትባሉ ያውና ኤስፒ ዊች ኢዝ ኢኳል ቱ ይቺ ማይነስ ሲፒ የምትለዋ ወደዚህ ማለት ስትመጣ ፕላስ ሲፒ ትሆናለች። ድራይቭ ማድረግ ማለት ነው። ወይንም ደግሞ ኤስሲፒ እና ፕሮፊት ተሰጥቶ ሲፒን ፈልጉ ብትባሉ ማይነስ ሲፒን ድራይቭ ስናደርግ ማይነስ ሲፒ እንዳለች ተወርድና ፕሮፊት ይኸውና እዚህ ያለ ይቺ ፕላስ ኤስፒ የምትለዋ ወደዚህ ማለት ስትመጣ ማይነስ ትሆናለች። እንግዲህ እዚህ ጋር ማይነስ አለች። ይቺን ማይነስ ለማጥፋት ምን እናደርጋለን? በዚህኛውም ሳይድ በኔጌቲቭ ሁሉንም እናበዛለን። ይቺ በኔጌቲቭ ስናበዛት ፕላስ ሲፒ ሆነች ማለት ነው። እሺ ይቺ ምን ሆነች? ማይነስ ፕሮፊት። ይቺ ማይነስ የነበረችዋ ደግሞ ፕላስ ኤስፒ ሆነች። አሁን ሪአሬንጅ ኮሚታቲቭ ፕሮፐርቲ ብያላችኋለሁ። እዚህ ስናቀያይር ባጭሩ ሲፒ which is equal to ኤስፒ ማይነስ ፕሮፊት ይሆናል። ሲፒ ማይነስ ኤስፒ የሚለውን በተመሳሳይ መልኩ ያውና እዚህ ድራይቭ ማድረግ እንችላለን ማለት ነው። እዚሁ ጋር አስቀምጫለሁኝ ከናሰሩ። እንግዲህ ወደ ሲምፕል ኢንተረስት ወደ ነጠላ ወለድ እንሂድ። ሲምፕል ኢንተረስት ነጠላ ወለድ ማለት ምን ማለት ነው? እንግዲህ ነጠላ ወለድ በሁለት መልኩ በዋናነት ይሰራል። ነጠላ ወለድ እና ድርብርብ ወለድ በሚል ማለት ነው። ሲምፕል ኢንተረስት ማለት ምን ማለት ነው? ለዛሬ የምናየው ሲምፕል ኢንተረስት ነው። ነጠላ ወለድ ማለት ለምሳሌ አንድ ሰው 100 ብር ቢያስቀምጥና በአመት 10 ብር ይወልዳል። በ10% ቢዋዋል ከባንክ ጋር በአመት 10 ብር ይወልዳል። አመቱ መጨረሻ ላይ 10 ብር ወልዶ ያገኘዋል ማለት ነው። ሁለተኛ አመት ቢያቆየው 20 ብር ይሆናል። ሶስተኛ አመት ቢያቆየው 30 ብር ይወልድለታል። አራተኛ አመት ቢያቆየው 40 ብር ይወልድለታል። ስለዚህ በአራተኛው አመት መጨረሻ ላይ ብሩም ቢወስድ 40 ብር ወልዶለት ያገኛል ማለት ነው። ዴርፎር ይችን የምናሰላበት መንገድ ሲምፕል ኢንተረስት ፕሪንሲፓል ታይምስ ሬት ታይምስ ታይም ነው። ፕሪንሲፓል እንግዲህ አይ ሪፕሬዘንት ሲምፕል ኢንተረስት ይቺ ወለዷ አይን ሪፕሬዘንት እናደርግበታለን፣ በአይ ሪፕሬዘንት እናደርጋለን። ፕሪንሲፓል ማለት መጀመሪያ ያስቀመጠው ብር፣ ለምሳሌ አሁን በነገርኳችሁ 100 ብር። ሬት ማለት በስንት ፐርሰንት ነው የተስማማው? በ10% ከሆነ ሬት 10%። ታይም ደግሞ ለምን ያክል ጊዜ ነው የተቀመጠው የሚለው ማለት ነው። ሪመምበር ዳት ነው ያኔ ቤዚች ጋር አጥኑ። አማውንት የሚባል ነገር አለ ደግሞ። አማውንት ማለት ምን ማለት ነው? ኤ which is equal to ፒ ታይምስ አይ። አይ ምንድን ነው? ሲምፕል ኢንተረስት ነው። ፒ ደግሞ ያስገብ ምን ማለት ነው? ባጭሩ ስንት ብር ወልዷል በ4 አመት? ቅድም እንደ ምሳሌ ራፍ ላይ የሰጠዋችሁ 40 ብር ወልዶለታል። ስንት ብር ነበረው ያስቀመጠው ብር? 100 ብር። 4 አመት አስቀመጠ፣ 40 ብር ወለደ። 100 ብር ሲደመር ይቺ ደግሞ አይ ወለዷ 40 ብር፣ 140 ብር። አማውንት ማለት ጠቅላላ የሚወስደው። ልብ ብላችሁ ስሙ። ወለዷ እና አጠቃላይ ዋጋ ይለያያሉ ማለት ነው። ወለድ እና ይቺ ፎርሙላ አይ which is equal to ፒአርቲ ወለዱን ነው ማለት ነው። አማውንት ማለት ደግሞ ወለድ ሲደመር ያስገባው ብር፣ ፕሪንሲፓሉ አጠቃላይ ብር ማለት ነው። ፎር ኤግዛምፕል ሄለን ቦሮድ ብር 30,000 for 5 years at the rate of 10% simple interest per years from the bank then ይላል። እና ሄለን ስንት ብር ተበደረች? 30 ሺህ ብር ተበደረች። ለስንት አመት? ለ5 አመት ተዋዋለች። በስንት ብር ወለድ? በ10 ብር ወለድ። በአመት 10 ብር 10% 10 ብር ሳይሆን 10% ተዋዋለች ማለት ነው ለ5 አመት። therefore ኤ question number ኤ ምንድን ነው የሚለው? how much interest will she pay yearly? በየአመቱ ስንት ብር ትከፍላለች? በየአመት በአመት ስንት ብር ወለዱ ማለት ነው። how much interest ነው የተባለው። እንስራ እሺ።
ፒ 30,000 ነው። ሬቱ ደግሞ 10 ነው። ታይም ለአንድ ዓመት አይደለ አንድ እንላለን ማለት ነው። ሪኳየርድ አይን ነው የምንፈልገው። አይ which is equal to ፒአርቲ therefore እዚህ ጋር ስንተካ 3000 ብር እናገኛለን ማለት ነው አይደለ 3000 ብር እቺ በዚች ካንስል ትሆናለች። 30,000 ሲካፈል በ10 ነው 3000 ብር በአመት ነምበር ቢ question ነምበር ቢ ምንድነው የሚጠይቀን what will be the amount she will pay at the end of 5 year በአምስተኛ ዓመት መጨረሻ ላይ ለባንኩ ስንት ገቢ ታደርጋለች ወይንም ደግሞ ባንኩ ስንት ብር አማውንት ነው ያለን ልባር ፔፐርማን አማውንት እና አማውንቱ ነው so to calculate amount a which is equal to p times i ብለናል አይደል እዚህ ጋር a which is equal to p plus i a which is equal to p plus i ብለናል አይደል therefore a እኩል ይሆናል p plus i ሲመነዘር ደግሞ ፒአርቲ ብለናል then p እዚህም ኮመን ስላለ p ያውና እዚህ ኢንቱ ኮመን ፋክተር ኢንቱ 1 ፕላስ አርቲ ኮመን ፋክተር አድርገን አውጥተን p ኢንቱ 1 ፕላስ አርቲ ኢን ፓረንተሲስ ማለት ነው። this symbol is parenthesis ከርቭድ ምልክቷ ምንድነው የምትባለው ፓረንተሲስ። ብራኬት የሚባለው ደግሞ ማዕዘን ያለበት እንደዚህ ማዕዘን ሲሆን ማለት ነው። ማዕዘን ሲሆን ምን ይባላል ብራኬት this parenthesis እና በፓረንቴሲስ ውስጥ እናስቀምጣለን። ከዚያ በኋላ እንሄድ እንግዲህ a which is equal to p ስንት አለን እዚህ ፎርሙላ ውስጥ እናስገባ p ስንት አለን 30,000 ከዛ 1 ፕላስ 10 ኦቨር 100 ታይምስ ታይማችን ደግሞ 5 ነው 0 በ0 እዚህ ጋር ካንስል ይሆናል አንድ ትቀራለች አንድ ሲባዛ በ5 5 አስረኛ ማለት 1 ሁለተኛ ይሄው 30,000 ሲደመር 30,000 ኢንቱ 1 ፕላስ 1 ኦቨር 2 ማለት 1 ኦቨር 2 የመጣችው ከዚህ ነው። ከዛ አንድ ሲደመር አንድ ሁለተኛ 3 ሁለተኛ 30,000 በ3 ሁለተኛ ስናበዛ 45,000 ብር በአጠቃላይ አመቱ መጨረሻ ላይ ትከፍላለች ማለት ነው። በ5 አመት መጨረሻ ላይ ባንኩ የሚያገኘው ብር ነው። ጥያቄ 2 how long will it take how long የሚለው how long ምን ነው የሚያመለክተው? በፊዚክስ ትምህርታችሁ እንደምታስታውሱት how long ማለት ታይምን ነው ሪፕሬዘንት የሚያደርገው። how long it take double ብር 300 if it is invested at the rate of 5% simple interest per year በአመት ማለት ነው። ይሄን ያክል ኢንቨስት ቢያደርግ ቢሰጥ እና በ5% ማለት ነው። ይሄ 300 ብር ደብል የሚሆነው በስንት አመት ወይም በምን ያክል ጊዜ ነው? ታይምን ነው የምንፈልገው ማለት ነው። ከዚያም ፎርሙላችን ኤ አማውንታችን ስንት ነው? 600 ብር because of double of 300 የ300 ደብል እንዲሆን አይደል የተፈለገው የሱ እጥፍ ማለት ነው። ኤ 600 ብር ነው ማለት ነው። ፒ 300 ነው። ሬታችን 5% ነው። ታይም ነው የምንፈልገው therefore the formula a which is equal to p into 1 plus rt አይደለም a ቦታ ጋር 600 p ቦታ ጋር 300 in parenthesis 1 plus 5 over 10 5% ስለተባለ ታይማችን t ነው ማለት ነው። ከዚያችን 300 ለማጥፋት ኦቨር 300 ስናደርግ በዚህም በኩል ኦቨር 300 እናደርጋለን 300 በ300 ካንስል ይሆናል 600 ሲካፈል በ300 2 እናገኛለን። ከዚያም ቀመራችን ምን ይሆናል 2 which is equal to 1 plus 1 over 20 times t ይሆናል ማለት ነው። እሺ እቺን 1ን ወደዚህ ሙቭ ስናደርጋት 2 ሲቀነስ 1 እናገኛለን ኦቨር 1 times t over 20 ማለት ያውና 1 which is equal to t over 20 ይችን በዚህ እናበዛታለን t ደግሞ 1 ማለት 1 over 1 ነው t ደግሞ በዚህኛው አንድ ስናበዛት time which is equal to 20 years 20 አመት ይፈጃል ማለት ነው 600 ብር እንዲሆን በዚህ ወለድ። እሺ የመጨረሻው ስራችን the simple interest for 6 months at 10.88% ነው። in ብር 45 find the principal እዚህ ጋር ሊያስተምር የፈለገ ትልቅ ነጥብ ምንድነው? ታይማችን ነው። እንግዲህ ልብ አድርጉ ሬታችን ስንት ነው? 10% ነው ሬቱ። አይ ደግሞ 45 ብር ነው። አሁን ታይም ላይ i which is equal to prt ነው። ከዚህ ድራይቭ እናደርግና ማን እናውጣ? p ሶ rt መጥፋት አለበት። ኦቨር rt ስናደርግ p which is equal to i over rt
ስለዚህ አይ ስንት አለን? 45 ኦቨር ሬት 8% ማለት 8 ኦቨር 100 ማለት ነው። ታይምስ 1 ኦቨር 2 እዚች ጋር ነው ትልቅ ኮር ፖይንት የዚህ ጥያቄ ትልቁ ዋናው እዚህ ጋር ነው ያለን እንድታጤኑ የፈለግኩት ነገር። 1 ኦቨር 2 ከየት መጣ? ታይም ቦታ ላይ 6 አድርጋችሁ ከሰራችሁ ስህተት ይሆናል ማለት ነው። 6 መንዝስ ነው የሚለው እዚህ ጋር ያያችሁት አይደል? 6 ወር ወደ ምን መቀየር አለበት? ወደ አመት መቀየር አለበት። 6 ወር ወደ አመት ሲቀየር ደግሞ 1 ኦቨር 2 ወይም 0.5 ማለት ነው። በዚህ መሰረት 45 ኦቨር 1 ኦቨር 25 ይሆናል ማለት ነው። ባይቱ 1 ባይቱ ቺ 4 ትሆናለች። 4/100ኛ ማለት 1/25ኛ ማለት ነው። ስለዚህ 45 ሲካፈል በ1/25ኛ ማለት ይሄን ማካፈልን ወደ ማብዛት ስንቀይር 25/1ኛ። ስለዚህ 45 ሲባዛ በ25 1125 ይሆናል ማለት ነው። እሺ ኮምፓውንድ ኢንተረስት በሚቀጥለው ውይይታችን ይሆናል። እንግዲህ የዛሬውን ውይይታችን እዚህ ላይ እጨርሳለሁ። ኮምፓውንድ ኢንተረስት አንድ ታክስ የሚለውን በሚቀጥለው ፕሮግራም እንወያያለን። በነገራችን ላይ እስካሁን ያየነውም ሆነ ወደፊት ስለ ኮምፓውንድ ኢንተረስት የምናየው ለምን ይጠቅማል? ተማሪዎች ይህን ትምህርት ከተማራችሁ በኋላ እንግዲህ በንግዱ ዓለም ሆነ በብር በተለያየ እንቅስቃሴ የብር እንቅስቃሴ በምታደርጉበት ጊዜ ወደፊት ትልቅ ሰው ትሆናላችሁ። ለዚህ አገልግሎት ይጠቅማል። እንዲሁም ለወላጆቻችሁ ከላይ እንደተናገርኩት ለወላጆቻችሁም ሆነ ለማንኛውም ሀገራችን የገንዘብ እንቅስቃሴ ትልቁን ሚና የሚሰራው ይህ አፕሊኬሽን መሆኑን እያወቃችሁ ባንክ ቤቶችም በየአካባቢያቸው የምታዩቸው ባንክ ቤቶች ይህንን ሕግ ተከትለው እንደሚሰሩ ልታውቁ ይገባል። ለዛሬ እዚህ ላይ ያበቃለሁ። ላይክ፣ ሸር፣ ሰብስክራይብ ያደረጋችሁትን በሙሉ አመሰግናለሁ። ያላደረጋችሁ ደግሞ እርግጠኛ ነኝ ከዚህ ፕሮግራም በኋላ እንደምታደርጉ ለጓደኞቻችሁም እንዲደርስ። በተረፈ ወላጆችን እጅግ በጣም አመሰግናለሁ። ልጆችን እና እኔን እንድንገናኝ እድሉን ስላመቻቻችሁ። ቻው ቻው።